سلام ودي أرناكو تيوب بيسا بوش اندي ناچو أرناكو تكفلي بارالو زارين با ديس فيديو مات چارلو بزاري فيديو ماسا ياچو من دينو كمبي تارا چولاي ومده ملاب توپا چولاي چارج تسكا لاچو كسكا چو بحوالا پلاگد اني لال گن چارج آيادر گن مالت نوس لزي اندي اينا كيس ياغا تماچو متاستقا قلوب بيتن ولت منگدو چاسا ياچو عالو مالت نو كزابة في تيه فيديو للي لوچم تدراش اندي هم مالت نو لايك بمادرك بتجمبرو يمرتال أهون كتتا ودم افتيو چوني دالن የመጀመሪያው መፍቴ ምንድነው እዚህ ጋር ተመጣላችሁ ስታርት ሜኑ አጋ ማለት ነው ከዛ ራይት ክሊክ ተናካላችሁ ከዛ እዚህ ጋር የምትመለከቱት ሴቲንግ የሚል አለ ማለት ነው ሴቲንግ ታበራላችሁ ሴቲንግ ካበራችሁ በኋላ እዚህ ጋር የምትመለከቱት አፕዴት ኤንድ ሴኩሪቲ የሚል አለ እሱን ደብል ክሊክ በማድረግ ትከፍታላችሁ ከዛ እሱን ስከፍቱት እዚህ ጋር የምትመለከቱት ትራቨል ሹት የሚል ታገኛላችሁ ማለት ነው እሱንም ደብል ክሊክ በማድረግ ትከፍታላችሁ እንደምትመለከቱት ከፍቷል ከዛ እዚህ ጋር ትመጣላችሁ አዲሽናል ትራቨል ሹተርስ የሚል እዚህ ጋር ታገኛላችሁ ማለት ነው ይሄንንም ክሊክ በማድረግ ትከፍታላችሁ ከዛ እዚህ ጋር የምትመለከቷቸው የተለያዩ አማራጮች ይመጣሉ ከዚህ ውስጥ ፓወር የሚል ትፈልጋላችሁ ማለት ነው እንደምትመለከቱት እዚህ ጋር ፓወር የሚል አግኝተናል የባትሪ ምልክት ያለባት ማለት ነው ፋይንድ ኤንድ ፊክስ ፕሮብለምስ ዩዝ ዩር ኮምፒውተር ፓወር ሴቲንግ ይላል ማለት ነው ስለዚህ ከባትሪ ጋር የሚገናኝ ነገር እዚህ ጋር ነው የምታስተካክሉት ማለት ነው ይሄን ክሊክ ታረጋላችሁ እንደምትመለከቱት ረን ዘ ትራቨል ሹተር የሚል ታገኛላችሁ ማለት ነው ይሄን ክሊክ ታደርጉበታላችሁ እንደምትመለከቱት ዲቴክት ያረጋ ነው ማለት ነው ማንኛውም ችግር ባትሪያችሁ ላይ ካለ ዲቴክት አድርጎ ያመጣላችኋል እንደዚሁም ደግሞ ፊክስ ያደርጋል ማለት ነው የተወሰነ ደቂቃ ሊፈጅ ይችላል ትታገሱታላችሁ እንደምትመለከቱት እዚህ ጋር ትራቨል ሹቲንግ አስ ኮምፕሊትድ ይላል ማለት ነው ሁለት ችግሮች እንደምትመለከቱት አግኝቶ ነበር ማለት ነው እዚህ ጋር እንደምታዩት ኢሹ ፋውንድ ብሎ ሁለት አምጥቶ ነበር ችግሮች ማለት ነው እዚህ ጋር እንደምትመለከቱት ፊክስድ ወይም ደግሞ ፊክስ አድርጋቸዋለሁ እያለኝ ነው ማለት ነው እንደምትመለከቱት እዚህ ጋር ሁለት ራይት አድርጎልኛል ከዛ በኋላ ስጨርሱ እዚህ ጋር መታችሁ ክሎዝ ብላችሁ ተወጣላችሁ ማለት ነው በዚህኛው መንገድ ካልተስተካከለላችሁ ወደ ሁለተኛው መንገድ እናልፋለን እሱ ደግሞ ምንድነው አሁንም እዚህ ጋር ተመጣላችሁ ከዛ በኋላ ዲቫይስ ማኔጀር እዚህ ጋር የምትመለከቱት ታገኛላችሁ ማለት ነው ሰርች ማድረግም ትችላላችሁ እዚህ ጋር ካጣችሁት እዚህ ጋር መጣችሁ ማለት ነው ሰርች ዋጋ ዲቫይስ ማኔጀር ብላችሁ ትጽፋላችሁ ይመጣላችኋል እንደምትመለከቱት ሰርች ሳድርግም መጥቷል በዚህ መልኩ ማምጣት ትችላላችሁ ከዛ ይሄን ክሊክ በማድረግ ትከፍታላችሁ እንደምትመለከቱት ዲቫይስ ማኔጀሩ ከፍቷል ማለት ነው ይሄን ማክሲማይዘር ገን ሰፋ አርገን ማየት እንችላለን ከዛ በኋላ ባትሪስ የሚል ትፈልጋላችሁ እንደምትመለከቱት ከባትሪ ጋር የተያዘ ነገር እዚህ ጋር ታገኛላችሁ ማለት ነው እዚች ጋር ቀስት የምትመስል ነገር አለች ቀስቷን ስነኩት እንደምትመለከቱት ሁለቱ ይከፈታሉ የመጀመሪያው ማይክሮሶፍት ኤሲ አዳፕተር የሚል አለ ማለት ነው እሱ ላይ መጣችሁ ራይት ክሊክ ታረጋላችሁ ከዛ በኋላ አፕዴት ድራይቨር የሚለውን ትነካላችሁ ወይም ደግሞ አፕዴት ታደርጉታላችሁ ማለት ነው እንደምትመለከቱት አፕዴት ለማድረግ ስትሞክሩ ሁለት አይነት አማራጭ ያመጣላችኋል ከዛ እዚህ ጋር ሰርች አውቶማቲካሊ የሚለውን ይሄኛው በኢንተርኔት የሚሰራ ነው ከዛ ይመጣችሁ ክሊክ ታደርጋላችሁ አፕዴት ያደርግላችኋል ማለት ነው እንደምትመለከቱት the best driver for your device are already installed እያለኝ ነው ማለት ነው ስለዚህ እኔ አፕዴት ሆኗል ማለት ነው በዚህ መልኩ አፕዴት አደርጋላችሁ መጀመሪያውኑ አፕዴት ይሆናል ያለ እያለኝ ነው ማለት ነው እናንተ ካልላችሁ ራሱ አፕዴት ያደርግላችኋል በሁለተኛው መንገድ ደግሞ ከፈለጋችሁ ምድረም ታረጉት እዚሁ ጋር አሁን ተመጣላችሁ ከዛ አፕዴት የሚለው ጋር ተመጣላችሁ አሁን ይሄ ኦንላይን ነበር የሞከርነው እዚኛው ጋር መጣችሁም ይሄኛው ምንም አይነት ኢንተርኔት ኮኔክሽን አይፈልግም እዚኛውም አፕዴት ማድረግ ትችላላችሁ እንዲ ክሊክ ታደርጉበታላችሁ ከዛ ኔክስት ኔክስት እያላችሁ መሄድ ነው ማለት ነው እንደምትመለከቱት እዚህ ጋር the best drivers for your device are already installed ብሏል ማለት ነው ከሌለ እናንተ ጋር ይሄንንም ያስተካክልላችኋል በተመሳሳይ እዚህ ጋር የምትመለከቱትንም የሰረኛው ማለት ነው ማይክሮሶፍት ሰርቪስ ወይም ደግሞ ACPI የሚለውንም ራይት ክሊክ አርጋችሁ አሁን ያደረግነውን ስቴፕ ትከተላላችሁ ማለት ነው አፕዴት ሉታላችሁ ይሄንንም ከዛ በሁለቱ መንገድ በዚህኛውም ታደርጋላችሁ በዚህኛውም በተመሳሳይ አፕዴት ታደርጋላችሁ ማለት ነው እዚህ ጋርም እንደምትመለከቱት ኢንስቶልድ ሆኗል ይያለኝ ነው ማለት ነው ስለዚህ በተመሳሳይ እንዲታደርጋላችሁ አሁን አፕዴት አድርጋችሁ ካልተስተካከለላችሁ ደግሞ ምን ታረጋላችሁ አንስቶል ታደርጉታላችሁ ማለት ነው እዚህ ጋር ተመጣላችሁ እንደምትመለከቱት ከስር አንስቶል የሚላል ማለት ነው ኢንስቶል ያደረጋችሁት ነገር ታጠፋላችሁ ማለት ነው ይሄንኑ መታችሁ ክሊክ ታደርጉበትና አንስቶል ታደርጉታላችሁ ከዛ አንስቶል ካደረጋችሁት በኋላ በቀጥታ መታችሁ ኮምፒውተራችሁን ታጠፋላችሁ ማለት ነው
ፓወር ኦፍ አድርጋችሁ ታጠፉታላችሁ ወይም ደግሞ ሸት ዳውን ታደርጉታላችሁ ሙሉ በሙሉ ታጠፋላችሁ ካጠፋችሁት በኋላ ምንድነው የምታደርጉት ባትሪያችሁን ታወጣላችሁ ነቅላችሁ ታወጡታላችሁ ከዛ በኋላ መልሳችሁ ባትሪያችሁን ታስገባላችሁ ማለት ነው ስለዚህ በእነዚህ ሁለት መንገዶች ይሰራላችኋል ማለት ነው ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ከዚህ በፊት ኪቦርዳችን ወይም ደግሞ የኮምፒውተር ኪቦርዳችን ካልሰራ ምን ማድረግ እንደምንችል የሰራሁት ቪዲዮ እንደዚሁም ደግሞ ኮምፒውተር ላይ ሰራዋቸው ሌሎች ተጨማሪ ቪዲዮዎች አሉ ማለት ነው እነሱ እንድታዩ ጋበዝኳችሁ ቪዲዮ ላይክ ማድረግ እንዳይረሳ አመሰግናለሁ በጣም ቻው